እስቲ ወደ ህጋዊው መንገድ እንሂድና እሱስ ምን ላይ ነው? ስልጣና የሚሰጡ ተቋማት እንደሚኖሩ አዋጁ ላይ ይደነግጋል። ኮሚሽን ኤጀንቶች አሉ። የምን ኤጀንቶች ናቸው? የግል ስራና ሰራተኛ አገናኝ ኤጀንሲዎች። እነሱስ በምን ደረጃ ላይ ነው ያሉት? በህጋዊ መልኩ የመሄድም አሁን ሳውዲ አረቢያ ላይ ፊሊፒኖች አሉ፣ በጣም ጥሩ ጥሩ ስራ ላይ ነው ያሉት። ነርሲንግ አብዛኛው የፊሊፒን ሰዎች ናቸው። የቤት ሰራተኞቹ ሃይሊ ፔድ ናቸው፣ አሰልጥነው ነው የሚልኩት። የፊሊፒን መንግስት የኦቨርሲ ወርከርስ ኦፊስ አለው ሪያድ ላይ፣ ይህን ጉዳይ ብቻ የሚከታተል። እኛ ሀገር ላይ ኤምባሲው እጅግ በጣም አንድ ወይ ሁለት ሰው ሪያድ ላይ የዛን ሁሉ 100,000 ኢትዮጵያውያን ጉዳይ የሚከታተል። እኛ ሀገር ያለውስ አያያዛችን የት ያደርሳል? እውን በደንብ ይዘነዋል ይሄን ነገር? መልካም። ይሄኛው ደግሞ ህገወጥ የሰዎች ዝውውርን የምንከላከልበት አንዱ መንገድ ነው ብለን ቀደም መነሻ ላይ እንደተነሳ ነው ህጋዊ ስራ ስምሪት አገልግሎትን በማጠናከር ህገወጥ የሰዎች ዝውውርን መከላከል ነው። ስለዚህ ይህን ከማድረግ ረገድ ቀደም ሲል የነበሩን አሰራርና ሂደቶች ምን ይመስላሉ የሚሉትን ትንሽ ነገሮችን መያዝ የተሻለ ይሆናል ብዬ አስባለሁ። እና ይሄ የውጭ ሀገር ስራ ስምሪት አገልግሎት ለእኛ ሀገር ኦልሞስት የ20 ዓመት እድሜ ያለው ነው ብሎ መውሰድ ይቻላል። እና ከ1990 ዓ.ም ጀምሮ ነው በህግ ተደግፎ መሰራት የጀመረው። ለመጀመሪያ ጊዜ አዋጅ ቁጥር 1490 የሚባል የስርና ሰራተኛ ማገናኘት ለዚህ ዜጎችን ወደ ውጭ ሀገር ለስራ ለማሰማራት የሚያስችል የህግ ማዕቀፍ የወጣበት እሱም 10 ዓመት ካገለገለ በኋላ በሌላ አዋጅ ቁጥር 632/2001 ተተክቶ ከ400 በላይ ኤጀንሲዎች ፍቃድ አውጥተው ከግማሽ ሚሊዮን በላይ የሚጠጉ ዜጎች ለስራ ወደ መካከለኛ ምስራቅ አረብ ሀገራት ሄዱበት። እሱ ደግሞ ሲሰራበት ቆይቶ በየካቲት ወር አዋጅ ቁጥር 93/2008 የተተካበት ሁኔታ ነው ያለው ማለት ነው። ስለዚህ አዋጅ ቁጥር አዲስ አዋጅ የውጭ ሀገር ስራ ስምሪት አዋጅ 93/2008 አውጥተናል። አዋጅ መውጣት አንድ ነገር ነው። ከዛ ባሻገር ደግሞ ለአዋጁ አፈጻጸም የሚረዱ ደንብ ወጥቷል፣ መመሪያ ወጥቷል። ከዛ ባሻገር ደግሞ የአሰራር ማኑዋሎችም ተዘጋጅተዋል ማለት ነው። ስለዚህ እነኚህ ከተደረጉ በኋላ ደግሞ አሰራርና አደረጃጀት ከፌዴራል እስከ ክልል ድረስ ያሉ የአደረጃጀት ስራዎችም ተሰርተዋል ማለት ነው። ይሄ ሲሰራ ቀደም ስለ እንደነበረው ቀደም ሲል የነበሩን አሰራሮች ምን ይመስላሉ የሚሉትን ስራዎችን የመፈተሽ ያሉን ተሞክሮዎችስ ምን ይመስላሉ፣ ከዚህ ባሻገር ደግሞ ሌሎች ሀገሮች ይህን ስራ የሚሰሩ ሀገሮች በምን አግባብ ነው ይህን ስራ የሚሰሩት፣ የተሻለ ዜጎቻቸው መብታቸው፣ ክብራቸው፣ ጥቅማቸው ተጠብቆ በሰላም ሰርተው መመለስ የሚችሉባቸውን አሰራሮችን የመፈተሽ ስራዎችንም ተሰርቷል። ለምሳሌ እንደ ፊሊፒን፣ ህንድ፣ ስሪላንካ፣ ኢንዶኔዥያ የመሳሰሉት ሀገሮች የህግ ማዕቀፋቸው፣ የሰው ኃይል አሰራራቸው፣ አደረጃጀታቸው ምን ይመስላል የሚሉትን ስራዎችን ሁሉ ፈትሸን ነው ቅድም ያልኩን የህግ ማዕቀፍና አደረጃጀቶችን የዘረጋ ነው ማለት ነው። ስለዚህ በዚህ አግባብ መሰረት ዜጎች መብታቸው፣ ክብራቸው፣ ደህንነታቸው ተጠብቆ መስራት እንዲችሉ አዋጁ ላይ የተቀመጡ ብዙ መሰረታዊ ነገሮች አሉ፣ ቅድም አንተ ተጠቅሳቸው እንደነበሩት ማለት አሁን። ስለዚህ በዚህ አዋጅ መሰረት ቀደም ሲል ከነበረን አፈጻጸም ተነስተን አሁን ለስራ የሚሄዱ ልጆች ቢያንስ የመጀመሪያ ደረጃ ትምህርታቸው ማወቅ መጨረስ አለባቸው፣ ማንበብ መጻፍ መቻል አለባቸው። የዜጋ ወይም ደግሞ አንድ ሰው በተማረ ቁጥር የተሻለ መብቱን የማስከበር የተሻለ የመደራደር የተሻለ የመስራት አቅሞችን ያዳብራል። የተሻለ ከቴክኖሎጂ ጋር የተሻለ ከአሰራር ጋር የመዛመድ ሁኔታዎችን ስለሚኖሩት ቢያንስ የመጀመሪያ ደረጃ ትምህርቱን ያጠናቀቅ ተባለ፣ 8ኛ ክፍል ትምህርት ማጠናቀቅ እንዳለበት ክራይቴሪያ ተቀመጠ። ይሄ ብቻም አይደለም፣ 8ኛ ክፍል ትምህርት ማጠናቀቁ አንድ ነገር ነው። ለስራ ከመሰማራቱ በፊት ቀደም ፊሊፒኖችን ስጠቅስ እንደነበረው ለስራ ከመሰማራቱ በፊት በሚሰማራበት የስራ መስክ ላይ በቂ እውቀት ክህሎት ሊኖረው ይገባል ብሎም አስቀምጧል አዋጁ። በቂ እውቀት ክህሎት መኖር ብቻም ሳይሆን ይሄ በቂ እውቀት ክህሎት የሚኖረው በትሬኒንግ እንዲወስድ ማለት ነው። ትሬኒንግ መውሰድ ብቻም ሳይሆን የወሰደው ትሬኒንግ ደግሞ ለስራ ብቁ ያደርገዋል የሚለውን ደግሞ ሲኦሲ የብቃት ምዘና ይፈተን፣ እነኚህን ካሟላ በኋላ እንዲሄድ የሚል ክራይቴሪያ ተቀምጠ፣ ይህንን ካደረግን በኋላ አንደኛ ቅድም እንዳልኩ የክህሎት ስልጠና መውሰድ እንዲችል ሶስት የሙያ ዘርፎችን ለይተናል። ሃውስሆልድ ሰርቪስ፣ ዶሜስቲክ ሄልፕ እና ኬር ጊቪንግ የሚባሉ ማለት ነው። እነኚህን ሙያዎችን ስንለይ ከቴክኒክና ሙያ ማሰልጠኛ ጋር በጋራ ሆነን ካሪኩለም የማዘጋጀት ኦኩፔሽናል ስታንዳርዶችን የማዘጋጀት ስራዎችን ተሰርተዋል። ይሄ እንዳለ ሆኖ ደግሞ ይህንን ስልጠና የሚሰጡ በሀገር አቀፍ ደረጃ ኦልሞስት ወደ 66 የሚሆኑ የማሰልጠኛ ተቋማቶችም ተለይተዋል። እነኚህ የማሰልጠኛ ተቋማቶች በየክልሉ በአዲስ አበባ፣ በኦሮሚያ፣ በአማራ በእነኚህ በትልቁ በስድስቱ ክልሎች ማለት ነው እና በእነሱ በሁለቱ ከተማ አስተዳደሮችና በአራቱ ክልሎች ላይ እነኚህን የመለየት ስራና እነኚህን የማብቃት የመደገፍ የመከታተል ስራዎችን በጋራ ስራ የመስራት ስራዎችን ተለይተዋል ማለት እና ያው ዜጎችም በዛ እየሰለጠኑ ያሉበት ሁኔታ ነው። ይሄ እንዳለ ሆኖ ደግሞ
ዜጎች ለስራ ከመሄዳቸው በፊት ደግሞ የኢትዮጵያ መንግስትና የተቀባይ ሀገር መንግስት ቀደም ሰጠቅሳቸው እንደነበረው ሳውዲ፣ ኳታርና ዮርዳኖስ ከነኚህ ጋር የሁለትዮሽ የስራ ስምምነት ተፈራርመናል ማለት ነው። ስለዚህ ዜጎች ለስራ ከመሰማራታቸው በፊት የሁለትዮሽ ስምምነት መጠናቀቅ አለበት ብሎ አዋጁ ያስቀምጣል። ከዚህ በፊት ያልነበረ ነገር አሁን ግን ያለ ነገር ማለት ነው። ስለዚህ ይሄን ማድረግ እንዳለ ሆኖ ከዛ ባሻገር ደግሞ ቀደም የፊሊፒኖችን ሁኔታ አረንጅመንት የሚከታተል ሰው አለ እንዳልነው፣ አሁን ደግሞ ይሄኛ በእኛ ሀገር ኮንቴክስት መሰረት በአዋጅ ቁጥር 632/2001 አዋጅ ላይ ቢኖርም ተግባራዊ ያልተደረገ የሌበር አታሼ ምደባ ስራዎችንም የመስራት ስራዎችን አሁን እየሰራ ነው ያለንበት ነው ማለት ነው። በኤምባሲው ስር? አዎ በኤምባሲው ስር ማለት ነው። በኤምባሲው ስር የሌበርን ስራ የሚያውቁ ባለሙያዎች ተመድበው በተገቢ መልኩ የዜጎችን መብት ክብርና ደህንነት የሚያስጠብቁ የዕለት ተዕለት ስራቸው የሆነ ባለሙያዎችን እንዲመደቡ የማስደረግ ስራዎችን እየተሰሩ ያለበት ሁኔታ ነው። ከዛ ባሻገር ደግሞ ከታችኛው የማህበረሰብ ክፍል ወይም ደግሞ ከዞን ከወረዳ ከቀበሌ ድረስ ተመልምላ የምትመጣዋ ልጅ መረጃዋ በተገቢ መልኩ እንዲደራጅ የማይግራንት ዳታቤዝ የማልማት ስራዎችን ሰርተናል። ስለዚህ እነኛ የመረጃ ልውውጥ ስራዎች ከታችኛው የአስተዳደር ክን ጀምሮ ከዚህ ከፌዴራል ከዛ ባሻገር ደግሞ ለስራ በሚሄዱበት ሀገር ደግሞ የመረጃ ልውውጥ ስራዎችን ለመስራት ከዛም ባሻገር ደግሞ በስፋትም በቀጣይ ይህን ዳታቤዝ ከሚመለከታቸው ባለድርሻ አካላቶች ጋር ኢንተግሬትድ እያደረገን የመረጃ ልውውጥ ስራዎችን ለመስራትና ይህን የውጭ ሀገር ስራ ስምሪት አገልግሎትን ለማቀላጠፍ እየሰራን ያለንበት ሂደት አለ ማለት ነው። ስለዚህ ይህንንም ስናደርግ ለኤጀንሲዎች ፍቃድ መስጠትም አንዱ ነገር እንደመሆኑ መጠን ኦልሞስት ወደ 470 የሚሆኑ ኤጀንሲዎችንም ፍቃድ አውጥተው እነኚህ ኤጀንሲዎችም በህግና በደንቡ መሰረት የክፍት የስራ መደቦችን ከተቀባይ ሀገር አምጥተው ያንን ክፍት የስራ መደቦች እኛ ምርምረን አጽድቀን ማስታወቂያ አውጥተው መልመላ እያካሄዱ ያለበት ሁኔታ ነው ያለ። እነዚህ 66 ማሰልጠኛ ተቋማት አሁን ፕራክቲካሊ ተግባር ላይ ናቸው እያሰለጥኑ ነው ያሉት? አዎ አዎ፣ ስልጠና እየሰጡ ነው ያሉት። ሁሉም በሚፈለገው ልክ ነው ወይስ አይደለም እሱ ሌላ ጥያቄ ቢሆንም እነኚህ ግን ስልጠና እያሰለጠኑ አሁን ተመርቀውም የወጡ ዜጎችም አሉ። ወደ ውጭ ተመርቀው ይሄን ክራይቴሪያ መስፈርት አሟልተው ለስራ ወደ ውጭ የሄዱ ዜጎች አሉ? እስካሁን የሄዱ ዜጎች አሉ። የሉ? ምንድነው ምክንያቱ? ይሄ የውጭ ሀገር ስራ ስምሪት አገልግሎት በባህሪው ትንሽ ከሌሎች ስራዎች ጋር የሚለይባቸው ነገሮች አሉ። ሁለት ነገሮችን ማንሳት እንችላለን። አንደኛ የዚህ የውጭ ሀገር ስራ ስምሪት አገልግሎት በአንድ ተቋም ብቻ የሚሰራ ስራ አይደለም። የተለያዩ ባለድርሻ አካላቶችን ሊያሳትፍ የሚችል ነው። ለምሳሌ ያህል መጥቀስ እንችላለን። አንዲት ወደ ውጭ ሀገር የምትሄድ ልጅ ቀደም እንዳልኩ ስምንተኛ ክፍል ትምህርት መጨረስ አለባት። ስምንተኛ ክፍል ትምህርቷ ማስረጃዋ ትክክል ነው ፎርጅድ አይደለም በትክክል ተምራለች የሚሉትን ነገሮች የሚመለከተው የትምህርት ቢሮ ማጣራት አለበት። ቀጣይ ደግሞ ስልጠና መውሰድ አለባት። የቲቪት ስልጠና እነኚህ የምንላቸው ተቋማቶች እነኚህን ዜጎች የማሰልጠን ስራ መስራት አለባቸው። ከሰለጠኑ በኋላ ደግሞ የብቃት ማረጋገጫ ፈተና ስለሚወስዱ ሲኦሲ ማዕከላት ደግሞ እነኚህ የሰለጠኑት ልጆች ያሰለጥናሉ። ይህን ከጨረሱ በኋላ ደግሞ ነው ኤጀንሲዎች የሚመለምሏቸው። እነኚህ ደግሞ ከተደረገ በኋላ የጤና ምርመራ ማግኘት አለባቸው። የጤና ምርመራ ማዕከላቶች ደግሞ ተለይተዋል። እነኛ ጤና ምርመራ ተቋማቶች ተደራጅተው እንትን ማድረግ አለባቸው። ከዛ ባሻገር ደግሞ የአሻራ ምርመራ ማምጣት አለባቸው። የአሻራ ምርመራ ደግሞ የፌዴራል ፖሊስ ይህን የአሻራ ምርመራ በተገቢ መልኩ የአሻራ ምርመራ መስጠት መቻል ያለበት ሁኔታ ነው። ከዛ ባሻገር ደግሞ ከውጭ የሚመጡ ሰነዶች አሉ። ከውጭ የሚመጡ ሰነዶች የእኛ ውጭ ጉዳይ ሚኒስቴር፣ የኤምባሲ ቆንስላ ጽህፈት ቤቶቻችን ደግሞ እነኛን ዶክመንቶች እያዩ የመረመሩ አውተንቲኬት አድርገው ደግሞ ወደ ሀገር ውስጥ የመላክ ሂደቶች አሉ። እነኚህ ሁሉ አካላቶችን ቦርድ የጋራ ስራ የሚጠይቅ ነገር ነው አንደኛው። ሁለተኛው ነገር ደግሞ የተቀባይ ሀገር ደግሞ ፍላጎት አለ። የሁለትዮሽ ስምምነት ስናደርግ ሁለቱም ሀገሮች ዜጎችን ማዕከል ባደረገ መልኩ መብታቸው፣ ክብራቸው፣ ደህንነታቸው ተጠብቆ አሰሪው የአሰሪ ፍላጎትም ተሟልቶለት ሰራተኛውም ደግሞ መብቱ፣ ክብሩ፣ ደህንነቱ ተጠብቆ ጥቅሙ ተጠብቆለት ሰርቶ መምጣት የሚችልባቸውን የሀገሩ ህግ አለ፣ የእኛ ህግ አለ። ስራና ሰራተኛ በተመለከተ እነኝን ሁለቱን በአጣጣመ መልኩ ስምምነት ላይ መድረስ የሚቻልባቸው ነገሮች አሉ። ስለዚህ እነኚህ የሁለትዮሽ ስምምነት ስናደርግ ብዙ ምልልሶችም ነበሩ። ቀላል ነገር አይደለም። ይሄ በሀገር ውስጥ ያለ ከሀገር ሰዎች ጋር የምትነጋገረው አይደለም። ከተቀባይ ሀገሮች ጋር ያለ የራሳቸው የሆነ ፍላጎት፣ የራሳቸው ወግ የሆነ የራሳቸው ባህል፣ የራሳቸው አኗኗር፣ የራሳቸው የሆነ ኢኮኖሚ ሁኔታ ያላቸው፣ የራሳቸው የሆነ ህግ እና አሰራር አደረጃጀት ያላቸው ስለሆኑ እነኛን ሁሉ ነገሮችን አስማምተ አጣጥመህ የምትሄድበት አካሄድ ስለሆነ በሚፈለገው ፍጥነትና ልክ ላይሆን የሚችሉባቸው ነገሮች በዚህ ምክንያት ይሄ የስልጠና ወጪው፣ የጤና ምርመራ የማድረግ ወጪው፣ የአሻራ
የማን ነው? እንዲ የተጓዦቹ ነው የሰራተኞቹ ነው ወይስ ኤጀንሲዎቹ ነው ወይስ የተቀባይ ሀገር ነው የሚሆነው? አዋጅ ቁጥር 923 2008 ላይ በግልጽ እነኚህ ወጪዎች በተገቢ መልኩ ተመርክተዋል። አሰሪው የሚሸፍናቸው ወጪዎች እነማን ናቸው? 1 2 3 ተብሎ ተመርምሯል። ለምሳሌ የደርሶ መልስ ትኬት፣ የቪዛ፣ የስራ ፍቃድ፣ የዛ ሀገር አስፈላጊ የሆኑ ሰነዶችን ጋር በተያዘ እነኚህ ወጪዎች የሚሸፍነው አሰሪው ነው የሚሆነው ማለት ነው። ሰራተኛው ደግሞ ከራሱ ከፐርሰናል ጋር የተያዙ ፓስፖርት ሲያወጣ፣ እነኚህ አሻራ ሲያረግ፣ ለአንድ ጊዜ ብቻ የጤና ምርመራ ሲያረግ፣ ከአንድ ጊዜ በላይ ከሆነ አሰሪው ነው የሚከፍለው። እንደገና ደግሞ ከዚህ ከብቃት ማረጋገጫ ቀደም ሲወሲ አሉ የተባለው ነገር ጋር ከስልጠና ጋር ተያይዞ ያሉትን ወጪዎች ራሱ ሰራተኛው ነው የሚያወጣው ማለት ነው። ስለዚህ አዋጁ ላይ በግልጽ ይሄ ወጪዎች ሊስታውት ሆነው ለሰራተኛው ተሰጥቷል፣ ይሄኛው ወጪዎች ደግሞ አሰሪው የሚከፍላቸው ናቸው። አሰሪው ኢን ሴንስ እዚህ ያለው ኤጀንሲው የሚከፍላቸው ክፍያዎች ተብሎ በግልጽ የተደነገጉበት ሁኔታ ስላለ እነኛንም ለማህበረሰቡ የምናሳውቅባቸው ሁኔታዎች ኖሮ እያሳወቅን እስቲ ወደ ደሞዝ ላይ እንሂድና ከዚህ በፊት ከሳውዲ አረቢያ ጋር 800 ሪያል 750 ሪያል ነበር። 850 ሪያል ነበር። 750 አድጎ ወደ 1000 ሪያል ሆኗል። አሁን 1000 ሆኗል። 1000 ሪያል እሱም ትንሽ ነው ባይነኝ እኔ። አይ ሚን እዛ ብላክ ማርኬት አለ፣ ጥቁር ገበያ አለ። ጥቁር ገበያ ላይ እስከ 2000 ሪያል ይከፈላል፣ እስከ 2500 ረመዳን ደግሞ ሲሆን ይጨምራል። ረመዳን የጾም ወቅት ስለሆነ ብዙ ሰራተኛ ይፈልጋል እና ይጨምራል። እንደገና የአቨሬጅ ደሞዙ ሳውዲ አረቢያ ላይ ለቤት ሰራተኛ 1500 ወይ 1400 ደሞዝ ሪያል አካባቢ ነው። ፊሊፒንሶችም የተሻለ ተከፋይ ናቸው። የኢትዮጵያ 1000 መሆኑ እንዲጠፉ አይገፋፋቸውም ወይ? በቂ ነው ወይ ይሄ 1000 ሪያል በወር በቂ ነው ብላችሁ ነው የተቀበላችሁት? መልካም፣ ቀደም እንዳልኩ አሁን ስንነሳም እንደነበረው የነሱ ሀገር የህግ ማቀፎች አሉ፣ የኛ ሀገር የህግ ማቀፎች አሉ። የነሱ ሀገር ኢኮኖሚ ሁኔታ፣ የኛ ሀገር ኢኮኖሚ ሁኔታ፣ የተለያዩ ነገሮችን ታሳቢ እያደረግን ነው እንደዚህ አይነት ነገሮች ሲደረጉ ማለት ነው። ስለዚህ ደሞዝ ላይ ስትደራደር ሌበር ዲማንድና ሰፕላይ ምና የሰራተኛ አቅርቦትና የሰራተኛ ፍላጎት በእነኚህ መካከሎች የሚኖሩት አንተ የምታቀርባቸው ሰራተኞች ኳሊቲያቸው ምንድን ነው፣ በምን አግባብ በምን ስታተስ ያሉ ሰራተኞች ናቸው የሌሎች ሀገሮች። ከዛ ባሻገር ደግሞ ሌበር ማርኬቱ አለ። ሌበር ማርኬቱ ቀደም እንዳልከው እነ ፊሊፒን፣ ኬንያ፣ ኢንዶኔዥያ፣ ስሪላንካ የመሳሰሉት ሀገሮች ያቀርባሉ። እነሱ ሀገሮች ሰራተኛን ሲያቀርቡ የሚያቀርቧቸው ሰራተኞች ስታተስ ምንድን ነው? ከቋንቋ ጋር፣ ከባህል ጋር፣ ከሰው ጋር የሚኖራቸው መስተጋብር፣ የስራ ባህላቸው፣ እነኝን ሁሉ ነገሮች ታሳቢ ተደርጎ ነው ድርድር የሚደረገው ማለት ነው። ስለዚህ በአጋጣሚ ሆኖ ያው እኛም ቀደም ሲል የሚከፈላቸው የነበሩ 750 ሪያድ አሁን 1000 እሱም በከፍተኛ በኛ የበላይ ኃላፊዎች የተደረገ ከፍተኛ ድርድር ተደርጎበት 1000 የመጨረሻ መስማማት ላይ የተደረገበት ነውና ይሄ በቂ ነው በቂ አይደለም የሚሉት ነገሮች ያው እኛም ሀገር ካለው ኮንቴክስት ጋርም አብረን ማነጻጸር ይኖርብናል። እኛ ጋር ያሉት የቤት ሰራተኞች የሚከፈላቸው ነገርስ ምንድን ነው? እዛ ሀገር ያሉ የሚከፈላቸው ነገሮች ምንድን ነው የሚሉትን ነገሮችን ታሳቢ ማድረግ አለብን። ሁለተኛ ነገር ቀደም ስጠቅስ የነበረው ዜጎችም ይህን ነገር በተለይ ደላሎች እንደማነጻጸሪያ እየተጠቀሙ ዜጎችን የሚያታልሉበት አንዱ መንገድ ምንድን ነው? በህገ መንገድ ብትሄጂ 1000 ብር ነው የሚከፈልሽ። በህገ ወጥ ብትሄጂ ግን ቀደም እንዳልከው እስከ 2000 ብር ይከፈልሻል ይላታል። እቺ በህጋዊ መንገድ ሄዳ 1000 ብር የሚከፈላት ልጅ መኖሪያ ቤት አላት፣ መጠለያ አላት፣ ምግብ አላት። እነኝን ወጪዎቿን አታውጣ። በዛ ላይ ደህንነቷ በተጠበቀበት ሁኔታ መንግስት ከመነሻዋ ጀምሮ ሰርታ እስከምትመለስ ጊዜ ድረስ ክትትል እያደረገላት፣ በመካከልም ኤጀንሲ ኖሮ የልጅቷን የት እንዳለች ከቤተሰቦቿ ጋር እንድትገናኝ ስልክ አገልግሎት እየተመቻቸላት የምትኖር ልጅ ናት። 1000 ብሩ ተቀማጭ ገንዘብ ነው ማለት ነው። አስበዋል። እነኛ ግን ከኮንትራት ውጭ የሚሰሩት በህጋዊ ካልሆነ በህገወጥ መንገድ የሚሰሩት ልጆች ግን ቅድም ያልኩን ምግባቸውን ራሳቸው ነው የሚችሉት፣ የቤት ኪራይ ራሳቸው ነው የሚችሉት። ከዛ ባሻገር በየወሩ ከሚገኙት ገንዘብ ስራውን ላገናኛቸው ሰዎች እነኚህ ደላሎች የሚከፍሏቸው ክፍያ አለ። እሱም ብቻም ሳይሆን ህጋዊ ስታተሳቸው ዛሬ ነገ ተያዝን እያሉ በሰቆቃ ህገወጥ መሆን ማለት በፈለጉት ሰዓት ወደ ሀገራቸው መመለስ አይችሉም። በፈለጉት ሰዓት ወደ ሀገራቸው መመለስ አይችሉም። ቢታመሙ መታከም አይችሉም። ችግር ቢደርስባቸው ወደ ህግ አካል ሄደው ማመልከት አይችሉም። ደላሎችን አያገባም፣ እንዲህ አይነት ክፍያ፣ እንዲህ አይነት ነገር ልታደርገኝ አይገባም ብለው መጋፈጥ አይችሉም። ስለዚህ ያቺ 2000 ብር ቶታል እንደዚህ ግሮሱን ስናያት 2000 ብር የሚለው ቁጥር ነው የምናየው እንጂ ከዚህ ጋኛው ጋር እንደው ልናወዳድረው እንኳን የምንችለው ነገር አይደለም። በሰላም ሰርተው ከመምጣት ከመመለሳቸው ጋር ተያይዞ
ከሚያገኙት በጤንነታቸው ተጠብቆ ህጋዊ ነገር ሆኖ ሳይሳቀቁ ሰርተው ከመምጣት ጋር ታይዞ ለውድድር የሚቀርብ ነገር አይደለም። ይሄም ነው አሁን ይሄ ሳውዲ አረቢያ ይሄ ኮመን ነው መጥፋት ከአሰሪዎች ጋር መጥፋት ለኢትዮጵያውያን የተለመደ ነው። ከዛ ከወጡ በኋላ አንዴ ህገ ወጥ ሆኖ ከአሰሪዎቻቸው ከጠፉ በኋላ እንዲሁ ሲባዝኑ ነው የሚኖሩት። የውጭ የብላክ ማርኬቱ ገበያ ደግሞ አጓጊ ነው። ሁለተኛ ደግሞ ሌሎች በሶሻል ሚዲያ መጠራራት፣ መፈላለግ እነዛ ፋክተሮች አሉ። ምንድነው እሱ ይሄንን አሁን ከዚህ ሲሄዱ ይሄንን እርግጠኛ ሆኖ ሳያውቁ ነው የሚሄዱት። እዛ ከሄዱ በኋላ መጥፋቱ ምን አመጣው? ቀደም ይሄ ለዚህ ለህገ ወጥ ሰዎች ዝውውር ወይም ደግሞ ለፍልሰት አንዱ ገፊ ነው ከሚባሉት ነገሮች ውስጥ አንዱ የቤተሰብ ግፊት መኖሩ እንዳለ ሆኖ ከዛ ባሻገር ደግሞ ይሄ የአቻ ግፊት የሚባል ነገር አለ። እዛ ሀገር የሚኖሩ ኢትዮጵያውያኖች አሁን ያልኩህን ነገሮች ብትወጪ ይሄን አድርገን ዘብን የሚከፈልሽ በነፃነት ትኖሪያለሽ፣ የፈለግሽውን ነገር አድርገሽ ከጓደኞች ጋር እንዲህ አድርገሽ እንደዚህ አይነት ነገሮችን ይገፋፏቸዋል። ነገር ግን እነኛ የሚገፋፏቸው ልጅቱ ከምትጠቀመው ነገር ይልቅ እነኛ የሚገፋፉት ወይም ደግሞ እነኛ ደላሎች የሚያገኙት ጥቅም ነው የሚበልጠው። ገብቷል? አንድ ህጋዊ መሰረታቸውን ካሰጧቸው በኋላ እነኚህ ልጆች ወዴትም የሚሄዱበት ሁኔታ የለም። ከዛም ባሻገር የሚያገኙትን ገንዘብ እንኳን ወደ ሀገራቸው እንኳን በህጋዊ መንገድ መላክ አይችሉም። በህገወጥ መንገድ የህገወጥ ስራ ውስጥ ሁሉ የሚገቡበት ነገር ነው የሚኖረው። ስለዚህ ስራ ያጡ ግን ደግሞ ወደ ሌላ አይነት ያልተገባ የአጉል ወሲብ ንግድ የተከለከለ ስራዎች ላይ ይሄ ህገወጥ የጦር መሳሪያ ዝውውር እስከ ህገወጥ አደንዛዥ እጽ ድረስ እስከ ማዘዋወር ሁሉ የሚሰማሩባቸው ሁኔታዎች አሉ ማለት ነው። ስለዚህ እነኚህ ልጆች ሁሌ ሪስክ ላይ ናቸው። ዛሬ ሰርተው የሰበሰቡትን ገንዘብ ነገ የህግ ሰዎች መጥተው ድንገት ቤታቸውን ሰብረው ድንገት ሲያፍሷቸው ቢይዟቸው ቢያስሯቸው ያ ገንዘብ የማንም መጫወቻ ነው የሚሆነው። ምክንያቱም ህጋዊ ሰዎች ስላልሆኑ በህግ አግባብ ባንክ ቤት መሄድ መጠቀም አይችሉም። በህግ አግባብ ገንዘባቸውን ወደ ቤተሰቦቻቸው መላክ አይችሉም። ኢቭን ከቤተሰቦቻቸው ራሱ ጋር የመገናኘት እድላቸው ራሱ በጣም ጠባብ ነው የሚሆነው። ስለዚህ በዛ አግባብ መሰረት ሰርተው መና ነው የሚሆኑት። ከዛም አልፈው የሰሩትን ገንዘብ ሲያጡ ደግሞ ለአእምሮ ችግር ይደረጋሉ፣ ለጤና ችግር ይደረጋሉ። ጎዳና ላይ ድረስ አብደው እኮ የሚወጡ ልጆችም እንዳሉ የሚታወቅ ነገር ነው እና እነኚህ ነገሮች ሁሉ የመጡት ይሄ ከመጥፋት ጋር ተያይዞ ከህገ ወጥነት ጋር ተያይዞ ያሉ ነገሮች ካካሄዳቸው ጀምሮ ህግና ስርዓትን ተከትሎ ካለመሄድ ጋር ተያይዞ ያሉ ነገሮች ናቸው እና ይሄ ትንሽ አስከፊ ነገር ነው እና ማህበረሰቡ ግን ይህንን እንዲገነዘብ እኛ በህጋዊ መንገድ የሚሄዱ ልጆችን የቅድመ ጉዞ ገለጻ የሚባል ነገር አለ። ማኑዋል ተዘጋጅቶለት ከማኑዋል ባሻገር ደግሞ በምስል የተደገፈ ወደ 21 ክፍል ያለው በቪዲዮ የተደገፈ የቅድመ ጉዞ ገለጻ ግንዛቤ እንዲያገኙ የምንሰራው ስራ አለና ከመሄዳቸው በፊት ይህንን ገለጻ ተደርጎላቸው በኤጀንሲ በኩል ይደረግላቸዋል። ከዛ ባሻገርም ደግሞ በእኛ በሰራተኛና ማህበራዊ ጉዳይ በክልል ሰራተኛና ማህበራዊ ጉዳይ ቢሮዎችም ይሄ ገለጻ ተደርጎላቸው ባለሙያ ተመድቦ አዳራሽ ሁሉም ፋሲሊቲ ተማይታይቶ ይሄ ገለጻ ተደርጎላቸው በህጋዊ መንገድ በሚሄዱበት ሰዓት ምንድነው መብታቸው፣ ክብራቸው፣ ደህንነታቸው፣ ግዴታቸው፣ ኃላፊነታቸው ከዛ መስመር ውጭ ቢወጡ ሊያጋጥማቸው ስለሚችሉ ነገሩ ቅድም ያልናቸው ነገሮችን ሁሉ እዛ ሀገር ሄደው የመጡ እዛ ሀገር ደርሰው የተመለሱ ሰዎችን ሁሉ በማሳተፍ ጭምር ይህንን ግንዛቤ አግኝተው እንዲሄዱ ጭምር የማድረግ ስራዎችን እንሰራለን። እንደው እናንተ ጋር ሪከርዱ እንዳለ አላቅም። ስንት ጊዜ ደጋግሞ ይሄድ ሰው አለ በህገ ወጥ መልኩ? እኔ አሁን በእኔ ፐርሰናሊ 9 ጊዜ ደጋግሞ ሄደ ሰው አጋጥሞኛል። እየተመለሰ ሳውዲ አረቢያ በአይሮፕላን ይመልሱታል፣ በቦርደር በየመን አቋርጦ ይሄዳል። 9 ጊዜ በቦሌ ትቀበለዋለህ። በቦርደር ሲሄድ አሁን ባለፈው ወደ 163 ሺህ አካባቢ የሚሆኑ በ2013 እንደ አውሮፓውያን አቆጣጠር ሲሄዱ በቦሌ የመጡ ልጆች ድንበር ላይ ሲሄዱ የተገኙበት ሳምንት ሳይቆዩም ይመለሱዋሉ። ለመልሶ ማቋቋም ሲፈለግ አካባቢያቸው ጋር ሲኬድ ራሱ የተወሰኑት ልጆች እንዳልተገኙ ሁሉ 3 ጊዜ 4 ጊዜ 5 ጊዜ እነኚህ ቬሪ ኮመን የሆኑ ነገሮችም እንዳሉ ማየት እንችላለንና እንደዚህ አይነት ነገሮች ያጋጥማል። እስቲ የመጨረሻ ጥያቄ ላድርገውና እንደው ባጭር ጊዜ በመካከለኛ ጊዜ ይሄን ነገር እንደው መቼ የሚቀረፍ ይመስሎታል? ይሄ ህገ ወጥ የሆነ አደጋን ተጋፍጦ የመሄድ ነገር እንደው ምን ያህል ሊቀንስ ይችላል? በዚህ ፔዝ አሁን በያዛችሁበት መንገድ ከሄዳችሁ ምን ያህል ሊቀንስ ይችላል? ልክ ነው። ቀደም እንዳልከው በሁለት መልኩ ነው ማየት የምንችለው።
ባጭር ጊዜ በመካከለኛ ጊዜና የረጅም ጊዜ ከዛ ባሻገር ደግሞ ዘላቂ መፍትሄ የሚባሉ ነገሮች አሉ። እንደ ዘላቂ መፍትሄ ተብሎ የሚጠቀሱትን በኋላ ማውራት እንችላለን። ባጭር ጊዜ የምንላቸው ነገሮችን ነኝ ግንዛቤ ማስጨበጥ፣ በተከታታይነት ማህበረሰቡ ከዚህ ጋር በተያያዘ የሚኖሩት ነባራዊ ሁኔታዎችን በማሳየት የአመለካከት የባህሪ ለውጥ እንዲያመጣ የመስራት ስራዎችን የተለያዩ ባለድርሻ አካላቶችን፣ ዓለም አቀፍ ድርጅቶችን፣ ሎካል ኤንጂኦዎችን ጭምር በማሳተፍ ማህበረሰቡን ራሱ ባሳተፈ መልኩ የግንዛቤ ማስጨበጥ ስራዎችን በተለያየ መልኩ የምንሰራባቸው ሚዲያውን፣ የሃይማኖት ተቋማቶችን፣ ቅድም ያልኩን የሚመለከታቸው ድርጅቶችን፣ ባለድርሻ አካላቶችን በማሳተፍ የግንዛቤ ማስጨበጥ ስራዎችን በመስራት እነኚህ ነገሮችን ለውጥ ለማምጣት ጥረት እናደርጋለን። ከዚህ ባሻገር ደግሞ ህጋዊ ስራ ስምሪት አገልግሎቱን በማጠናከር ዜጎች ከህገ ወጥ ይልቅ ወደ ህጋዊ መስመር የሚመጡበትን ነገሮችን የማመቻቸት ስራዎችን የምንሰራባቸው ነገሮች ናቸው። ከዚህ በዘለለ ደግሞ በዘላቂነት ይህን ችግር ለመፍታት ደግሞ እንደ ሀገር የተቀመጡትን ድህነትንና ስራ አጥነትን ለመቅረፍ የተቀመጡ የተለያዩ የኢኮኖሚ ስትራቴጂዎች የተቀመጡበት አለ፣ የልማት ስትራቴጂዎች የተቀመጡበት ሁኔታ አለና እንደ ሀገርም በ2017 ኢትዮጵያን መካከለኛ ገቢ ካላቸው ሀገሮች ተርታ እናሰልፋለን ብለን የያዝነው ራዕይ አለና እሱን ማሳካቱም ጭምር የዘላቂ መፍትሄነትን ሊያመጣ የሚችሉ አቅጣጫዎች ናቸው ተብሎ የተያዙ ነገሮች ናቸውና እነኚህን በማድረግ ግን ራሱ ግለሰቡ ጀምሮ ቤተሰብ፣ ማህበረሰብ፣ ሌሎች የሚመለከታቸው አካላቶች በሙሉ የየራሳቸውን ድርሻ የበለጠ መወጣት የሚኖርባቸዋልና በዛ ሁሉም ተረባርቦ ተቀናይቶ መስራት የሚችልባቸው ነገሮችን ካመቻችን መለወጥ የሚችልባቸው ነገሮችን በተሻለ በቅርብ ጊዜዎችን ማድረግ እንችላለን ብለን እናስባለን። እሺ፣ አቶ ዘሪሁን ሽጥላ እጅግ በጣም አመሰግናለሁ። እሺ፣ እኔም አመሰግናለሁ። ጊዜ ስለሰጠኝ። ተመልካቾቻችን፣ ዛሬ የተወያየነው በህገወጥ ፍልሰት ወይም በህገወጥ ስደተኝነት ዙሪያ ነው። ቅድም እንዳልነው በዚህ ሰዓት ራሱ ከቤታቸው የሚነሱ መንገድ ላይ ያሉ፣ ባህር ላይ ያሉ ብዙ ወንድምና እህቶቻችን እንዳሉ እናንተም ታውቁታላችሁ፣ የሚታወቅ ነገር ነውና ይህንን ለመቅረፍ ባለሙያው አቶ ዘሪሁን የሽጥላ እንዳሉት የአመለካከት ለውጥ ማምጣት ያስፈልገናል። ይህ ደግሞ በሁላችንም ዘንድ በሁላችንም በኢትዮጵያውያን ዘንድ ሊሆን ይገባዋል እያልኩኝ የዛሬን ዝግጅት በዚሁ አጠናቅቃለሁ። ሰላም ሁኑ።